ሰላም ሰላም ውድ የተከበራችሁ የጤና ቴክኖ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም። ዛሬ የምናየው እንግዲህ ስለ ማይክሮሶፍት ኤክሴል ሜኑ ስለሆነ ስለ አንዱ ስለ ዳታ ይሆናል ማለት ነው። ከዚህ በፊት ስለ ፎርሙላ ፔጅ ላይአውት ኢንሰርት ኤንድ ሆም እና በእነሱ ውስጥ ያሉ የተለያዩ ኮማንዶችን አይተናል። ዛሬ የምናየው እንግዲህ ስለ ዳታ ይሆናል ማለት ነው። በዳታ ውስጥ ያሉ ኮማንዶችን እናያለን። እንዴት ነው ዳታን ቫሊዴት የምናደርገው የሚለውን እናያለን ማለት ነው። እንግዲህ ስለ ዳታ ስናወራ በውስጡ የተለያዩ ኮማንዶች አሉ ማለት ነው። በነገራችን ላይ ወደ ዳታ ከመግባታችን በፊት ሰብስክራይብ ያላረጋችሁ ሰብስክራይብ በማድረግ ያደረጋችሁ ደግሞ ላይክ፣ ኮሜንት፣ ሼር በማድረግ ጀምሩ። እንግዲህ በዳታ ውስጥ የተለያዩ ኮማንዶች አሉ። እነዚህ ኮማንዶች ውስጥ እንግዲህ ጌት ኤክስተርናል ዳታ እንዴት ነው ኤክስተርናል ዳታ የምናገኘው የሚለው ፍሮም ዘ አክሰስ ሊሆን ይችላል፣ ከዌብ ሊሆን ይችላል፣ ፍሮም ዘ ቴክስት ሊሆን ይችላል፣ ፍሮም አዘር ሶርስ ሊሆን ይችላል ማለት ነው። ሌላው እንግዲህ ኮኔክሽን ነው። ኮኔክሽን እንዴት እናገኛለን የሚለው ነው። ኮኔክሽን የምናገኝበት ፍሮም ድሮፕ ቦክስ ሊሆን ይችላል። ሌላ የተለያዩ ሚንሶች አሉ ማለት ነው። ዳታ ቱልሶቹ አሉ። አሁን ዋና ነገር እንግዲህ እዚህ ዳታ ቱልስ ውስጥ ዳታ ቫሊዴሽን እንዴት ነው፣ ሪሙቭ ዱፕሊኬሽን፣ ፍላሽ ፊል ኤንድ ቴክስት ቱ ኮሎመን የሚለውን ነገር እናያለን ማለት ነው። ኮንሶሊዴት፣ ግሩፒንግ፣ አንግሩፒንግ፣ ሰብ ቶታል የሚሉትን ደግሞ በአውት ላይን ውስጥ እናያለን ማለት ነው። ሶ ስለ ዳታ ያሉት ነገሮች እነዚህ ናቸው። ሞሮቨር ግን ዛሬ የምናየው ስለ ዳታ ቫሊዴሽን ይሆናል ማለት ነው። ሶ ስለ ዳታ ቫሊዴሽን መጀመሪያ ቴብል መስራት አለብን ማለት ነው። ሶ ስለ ዳታ ቫሊዴሽን ስናወራ እንግዲህ ቫሊዴሽን ነሰሰሪ ቲንግ ነው። ለምንሰራው ሁሉ ቫሊዴሽን ከሌለው ዳታችን ሚኒንግለስ ነው የሚሆንብን ማለት ነው። ሶ ለምሳሌ አንድ ሴክስ ስናስገባ ሁለት አይነት ነገር ነው ያለው። ቻር ሆኖ ሜል ኦር ፊሜል ነው ያለው። ሶ ከነዚህ ውጭ ቢያስገባ አክሴፕት ማድረግ የለውም። ሶ እንደዚህ አይነት የተለያዩ ቫሊዴሽኖችን እንሰራለን። ለምሳሌ የስም ሌንግዝ ሊሆን ይችላል ማለት ነው። ሶ እንግዲህ ሳምፕል ቴብል እንስራና ሳምፕላችን ቴብላችን ኔም፣ ሴክስ፣ ኤጅ፣ ካንትሪ ይኑረው። እንዴት ነው ድሮፕ ዳውን የምንሰራ የሚለውን ሁሉ እናያለን ማለት ነው። ሶ ኤጅ፣ ካንትሪ ኤንድ ዴት። ዴት እንግዲህ እንዴት ነው አውቶማቲካሊ ሪድ የሚያደርግልን ያለንበትን። ሌላኛው ታይም ሊሆን ይችላል። አሁን ያለንበትን ታይም ማወቅ ብንፈልግ እንግዲህ ስለ ቫሊዴሽን ስናወራ ቴብላችንን ዲዛይኑን በፈለግነው ሚንስ መቀየር እንችላለን። ያላያችሁ በባለፈው ቲዩቶር እንዴት ነው የቴብል ዲዛይን የሚሰራው የሚለውን አይተናል። ተመልሳችሁ ማየት ትችላላችሁ። እንግዲህ ኔም ውስጥ ስንገባ ኔም እንግዲህ ለምሳሌ ሞሮቨር ኔም ከ5 እስከ 20 ነው ሌንግዙ ይሆናል ተብሎ የሚታሰበው ማለት ነው። ሶ ለሱ ቫሊዴሽን እንሰራለን ማለት ነው። ሶ ቫሊዴሽን ለመስራት ዳታ ውስጥ እንገባና መጀመሪያ የምንፈልገውን ኮሎመናችንን ሰሌክት እናደርጋለን። ሶ እዚህ ጋር በኔም ኮሎመን ውስጥ ሰሌክት እናደርጋለን ማለት ነው። ሰሌክት ካደረግንም በኋላ እንመጣና ዳታ ላይ ምን አለ? ዳታ ቫሊዴሽን አለ። ዳታ ቫሊዴሽናችንን ክሊክ በማድረግ እዚህ ውስጥ ኔም እንግዲህ የሚቀበለው ሆል ናምበር ነው፣ ዴሲማል ነው፣ ሊስት ነው፣ ዴት ነው፣ ታይም ነው፣ ቴክስት ሌንግዝ ነው ወይስ ከስተም የሚደረግ ነው ማለት ነው። ሶ ከስተም የሚደረግ ራሳችን ከስተም የምናደርገው ማለት ነው። ሶ እዚህ ጋር ሁሌ ቴክስት ሌንግዝ ነው ማለት ነው። ሶ ቴክስት ሌንግዛችን ከ5 እስከ ስንት መሆን አለበት? እስከ 20። ለምሳሌ እዚህ ጋር ሁለት ቴክስት ብናስገባ ምን ይለናል ማለት ነው? እዚህ ጋር the value that you entered is not valid ይለናል። ቫሊድ አይደለም ያስገባችሁት ነገር። ምክንያቱም ቫሊዴሽናችን ከስንት እስከ ስንት አድርገናል ማለት ነው? ከ5 እስከ 20 ማለት ነው። አሁንም ቫሊዴሽን ጋር ስንገባ እዚህ ጋር መያዝ ቫሊዴት ማድረጋችን ለምሳሌ አንድ ሰው ከመግባቱ በፊት ኢንፑት ከማድረጉ በፊት ኖቲፋይ እንዲያደርገው ማስገባት ያለበት ቴክስት ከ5 እስከ 10 ነው የሚለው ኖቲፋይ የሚያደርገው። ከፈለግን እዚህ ጋር መተን ኢንፑት ቴክስት ላይ ፕሊዝ ኢንተር ዘ ሌንግዝ ቢትዊን 5 up to
ቲዮኒ ብለን መስጠት እንችላለን ማለት ነው። ኢንፑት የምናደርገው ቫልዩ በዚህና በዚህ እንዲያደርግ አድርገን ኢንፑት ሜሴጅላችንን ስናስገባ እዚህ ጋር ለምሳሌ ኖቲፋይ ያደርገናል ማለት ነው። ክሊክ ስናደርግበት ፕሊስ ኢንተር ዘ ሌንግዝ ቢትዊን 5 አፕ ቱ ቲዮኒ የሚል ኖቲፋይ ያደርጋል። ሶ አሁን ለምሳሌ ሁለት ብናስገባ እንደዚህ አይቀበለንም ማለት ነው። ኤረር ሜሴጅናችንን አላርታችንን እኛ መስራት እንችላለን። እዚህ ጋር ለምሳሌ ሄለን ቢሆን ሄለን 5 ስላላት ይቀበለናል ማለት ነው። ሌላኛው እዚህ ጋር የምናየው ነገር ደግሞ ኤረር አላርት ነው። ኤረር አላርታችን ማለት ነው። ወይም ስንሰሳት ኖቲፋይ የሚያደርገን አላርታችንም ራሳችን መስጠት እንችላለን ማለት ነው። ሶ እዚህ ጋር ዋርኒንግ ነው ኢንፎርሜሽን ነው የሚለው ዋርኒንግ ከሆነ ሰማያዊ ይሆናል እዚህ ጋር እንደምታዩት የዋርኒንግ ምልክት ኢንፎርሜሽን ከሆነ ደግሞ ኢንፎርሜሽን ያሳየናል ማለት ነው። ስለዚህ እኛ ጋር ኤረር ስለሆነ ይሄን እናደርጋለን። ሶ ምን ይበል ለምሳሌ the length must be between 5 up to ቲዮኒ የሚል ኤረር ወይም ታይትሉ እንደዚህ ሆነና ኤረራችንን ደግሞ እዚህ ጋር ታይትሉም ኤረራችንም ተመሳሳይ ስላደረገ ነው ኢንተር ብንለው ለምሳሌ እዚህ ጋር ጂዩ ቫልዩ ኢንተር ኢዝ ናት ቫሊድ ይላል ማለት ነው። ግን ኤረር ሜሴጃችንን አላወጣም። ሶ እዚህ ጋር ኤረር ሜሴጃችንም እንደዚህ አላርት ሴቭ አላደረገውም። ሲጀመር ያው ሴቭ ስላላደረገው ነው። ሰሌክት አድርገን ነው መጀመሪያ ማድረግ ያለብን። ሶሪ እዚህ ጋር ሰሌክት አድርገን ስላላደረግነው ነው። ኦኬ በዚህ ጋር ለምሳሌ እንደዚህ ብንለውና ለሁሉም አሁን እዚህ ጋር ኢንተር ብንለው ኦኬ እንደዚህ ሰሌክት እናድርግና ፉል ቫሊዴሽን እንስራለን። ሶ እዚህ ጋር ሴቲንግ እንገባና ቴክስት ሌንግዛችን ከ5 እስከ 100 ይሆናል። ኦኬ ስለዚህ ኢንፑት ሜሴጃችን ፕሊስ ኢንተር የምናስገባው ማለት ነው። ኦኬ ፕሊስ ኢንተር ኤረራችንም ይሄ ነው። ሶ ኦኬ እንላለን። አሁንም ተመልሰን እዚህ ጋር ኦኬ ያላልናቸውን ኦኬ እንላለን። ሶ ይሄን ነው ማለት ነው። ለምሳሌ እዚህ ጋር ኤችኤ ብለው አያችሁት እዚህ ጋር የሰጣነውን ኤረር አላርቱን ኖቲፋይ ያደርጋልናል። the length must be between 5 and 20 ይላል ማለት ነው። ሶ ኤረራችን እንደዚህ ያደርጋል ማለት ነው። እንድናስገባ ደግሞ ኖቲፋይ የሚያል ፕሊስ ኢንተር the length between 5 and 20 ይላል ማለት። ስለዚህ ስንሰራ ቫሊዴሽን ለዚህ ነገር ይጠቅመናል ማለት ነው። ለምሳሌ አንድ ሰው ከማስገባቱ በፊት ምን ማስገባት እንዳለበት ኢንፑት ሜሴጅ ይመጣለታል። ኢንፑት ሜሴጁ ለምሳሌ እዚህ ጋር ፕሊስ ኢንተር the length between 5 and 20 ይላል ማለት ነው። ግን ከዛ በላይ ወይም ከዛ በታች ከቫሊዴሽን ውጭ ሲያስገባ ደግሞ ኤረር አላርታችን የምንፈልገውን ነገር ያመጣልናል ማለት ነው። ለምሳሌ እዚህ ጋር ጀምስ ብንል እንዲያደርግልን ማድረግ እንችላለን ማለት ነው። ሶ ያጠፋዋል። ጀምስ 5 ሊሆን ይችላል። አበበ ሀጎስ ተክሉ ሊሆን ይችላል። ሶ እንደዚህ አድርገን ቫሊዴሽናችን ፕሊስ ኢንተር ዘ ሌንግዝ ቢትዊን 5 and 20 ሴክስ እንግዲህ ስለ ሴክስ ስናወራ ኖርማሊ ስለ ጾታ እንግዲህ ሁለት አይነት ጾታ ነው ያለ ሴት ወይም ወንድ ነው እንግዲህ ስለዚህ ማስገባት ለምሳሌ አንድ ሰው ሴክስን ተሳስቶ ዲ ሊያስገባ ይችላል ኤም ሊያስገባ ይችላል ዋሬቨር ሌላ ከሁለቱ ውጭ ሊያስገባ ስለዚህ እነዚህ ነገሮች ቫሊዴት ማድረግ እንችላለን ማለት ነው ሶ ቫሊዴት
ማድረጋችን ሰሌክት እናደርጋለን ሰሌክት የምናደርገው የምንፈልገውን ኮሎመን ሰሌክት እናደርጋለን ማለት ነው ሶ እዚህ ጋር ለምሳሌ ሴክስን እንደዚህ ካደረግን በኋላ ዳታ ቫሊዴሽን ገባለን እዚህ ጋር ዳታ ቫሊዴሽን ከመጣን በኋላ ሴክስ ምንድነው በሊስት እንዲመጣልን እናደርገዋለን ማለት ነው ሊስታችን ከመጣ በኋላ ግን ሶርሳችን ላይ ኤም ኦር ኤፍ ዩን ማለት ነው ኮማ አድርገን በድሮፕ ዳውን ይመጣና አሁን ይሄ ድሮፕ ዳውን ስናደርገው ማለት ነው ድሮፕ ዳውን እናደርገውና ኤም ኦር ኤፍ ለምሳሌ ኢንፑት ሜሴጃችን ፕሊስ ኢንተር ሊሆን ይችላል ማለት ነው ኢንተር ሴክስ ሊሆን ይችላል ሶ ይሄ ኖቲፋይ ያደርገናል ካልሆነ ግን ኤረር ሲንታክሳችን ምን ይበል እዚህ ጋር ሴክስ ይበልና ታይትሉ please select the sex የሚል ሊሆን ይችላል ማለት ነው ሶ ኦኬ እንበለው አሁን እዚህ ጋር እንደምታዩት ፕሊዝ ሰሌክት ሴክስ ይላል ማለት ነው ሶ እዚህ ጋር ሰሌክት እናደርጋለን ማለት ነው ሜል ኦር ፊሜል የሚል ማለት ሶ እዚህ ጋር ድሮፕ ዳውን ግን እዚህ ጋር ለምሳሌ ዲም ብናስገባ ምን ይላል የሚለው ነገር እኔ ፕሊዝ ሰሌክት ሴክስ ነው የሚለው እዛ ጋር ኤረራችን ምን ተኮሬክት ሴክስ ወይም የምንፈልገውን ቫሊዴት የትክክለኛውን ጾታ እንዲመርጥልን ኤልን ብናስገባ አሁንም ተመሳሳይ እንደዚህ ያደረግን ቫሊዴት ማድረግ እንችላለን ማለት ነው እዚህ ጋር ሴክሳችን ሶ ዳታችንን ዋናው ቁም ነገሩ እዚህ ጋር ዳታችንን ቫሊዴት ማድረግ አለብን ነው በቃ ስናስገባ ምክንያቱም ዳታ ሁሌ ኮሬክት እንዲሆን ከተፈለገ ምን ያስፈልጋል ቫሊዴሽን ማለት ነው ሶ ቫሊዴሽናችንን እንደዚህ ያደረግ ኢንፑት ሜሴጃችንን ኤረር ሜሴጃችንን ኖቲፋይ እንዲያደርገን የምንፈልገውን ሚንስ በመስራት እንግዲህ እዚህ ጋር የተለያዩ ነገሮችን የምንፈልገውን ፕሮግራም እዚህ ጋር በቀላሉ እንደዚህ መስራት እንችልና የራሳችንን ሲስተም እዚህ ጋር ሰርተን መጠቀም እንችላለን ማለት ነው ሌላ ኤጅ ሊሆን ይችላል ኤጅ እንግዲህ እነዚህ ኮምፓሪዥን ኦፕሬተር የሚባሉ አሉ ስለ ኮምፓሪዥን ኦፕሬተር ስናወራ ምን አሉ ሌዛን ግሬተር ዛን ሌዛን ኦን ኢኳልስ ቱ የሚሉ ነገሮች አሁን ለምሳሌ ማክሲመም ኤጁ አንድ ሊሆን ሚኒመም ኤጁ አንድ ሊሆን ይችላል ማክሲመም አፕ ቱ 100 ሊሆን ይችላል ኤጅ ግን ኢትስ ና ፍራክሽናል አሁን ለምሳሌ 12.5 አንልም ኤጅ ነው ሶ ሆል ነምበር ነው ወይም ዴሲማል አይደለም ሶ እነዚህ ነገሮች ቫሊዴት ማድረግ እንጂ አንድ ለምሳሌ ኤጅን አስገባ ሲባል 12.5 አይልም ወይ 12 ከሆነ 12 ነው ሊለው የሚችለው ሶ እነዚህ ነገሮች ቫሊዴት ማድረግ አለብን ማለት ነው እነዚህን ቫሊዴት ለማድረግ ደግሞ እዚህ ጋር ሰሌክት እናደርጋለን ሰሌክት ካደረግን በኋላ እዚሁ ጋር ቫሊዴሽን ውስጥ በመግባት ምን ማድረግ እንችላለን እዚህ ጋር ሴቲንግ ገብተን ሆል ነምበር ነው ኤጅ ከሆነ ሚኒመሙ 1 ነው ማክሲመሙ ደግሞ 100 ሊሆን ይችላል ሶ ኢንፑት ሜሴጁ ፕሊዝ ኢንተር your age ሊሆን ይችላል ማለት ነው ታይትላችን ኤጅ ቢሆን ችግር የለውም እዚህ ኦኬ ሌላውን ቫሊዴት እናደርጋው ኤረራችንን ተመሳሳይ ለምሳሌ ኤረራችን ደግሞ ፕሊዝ ኢንተር the correct age ሊሆን ይችላል ጋይዝ ኖቲፋይ ታይትላችን ለምሳሌ እዚህ ጋር ኤጅን አንድ ስናስገባ ትክክል ነው ይላል ምን ይላል እዚህ ጋር ኤጅ ለና ፕሊስ ኢንተር ዮር ኤጅ ሊል ይችላል ማለት ነው ሶ ኤጃችን ለምሳሌ 125 ብናስገባው ምን ይላል ፕሊስ ኢንተር ዘ ኮሬክት ኤጅ ይለናል ማለት ነው ኤረራችን ሶ እዚህ ጋር ማስገባት ያለብን ለምሳሌ ዴሲማል አስገብተን ነው 12.5 ብናስገባው ምን ይላል ፕሊስ ኢንተር ዘ ኮሬክት ኤጅ ስለዚህ እንደዚህ ያደረግ ዳታ ቫሊዴሽን መስራት ያስፈልጋል ዳታ ቫሊዴሽን ኢዝ ነሰሰሪ በቃ ለምን ሰራው ስራ ቫሊዴሽን ያስፈልጋናል ማለት ለምሳሌ ከዚህም በታች ሊሆን ይችላል ከዚህም በላይ ኮምፓሪዥን ኦፕሬተር ልንጠቀም እንችላለን እነዚህ ኢፍ ክሎዝ ልንጠቀም እንችላለን ጌት ልንጠቀም እንችላለን ኤንድ ጌት ኖር ጌት እነዚህ ነገሮች መጠቀም
እንችል ይሆናል ማለት ነው። እንደዚህ እያደረግን የምንፈልገውን ነገር ቫሊዴት መስራት እንችላለን ማለት ነው። ለምሳሌ እዚህ ጋር 150 ብንለው ተመሳሳይ ነው፣ ግን ኢንተርቫልን መስራት እንችላለን። ከዚህ እስከዚህ ኢንተርቫል ከዚህ ኢንተርቫል ያደረግ መስራት እንችላለን ማለት ነው። ሌላው ደግሞ እንግዲህ የምናየው ካንትሪ፣ ለምሳሌ የምንፈልጋቸውን ካንትሪዎች ብቻ ድሮፕ ዳውን አድርገን መስራት እንዴት እንችላለን የሚለውን ነገር እዚህ ጋር እናያለን። ለምሳሌ ካንትሪ የምንፈልጋቸው ካንትሪዎችን ብቻ ሴሌክት አድርገን አንድ እንጽፍና ከዛ በኋላ ጀስት እንደ ሴክስ ያው ሴሌክት ማድረግ እንደምንችል ለምሳሌ እዚህ ጋር ሴሌክት እናደርጋለን የምንፈልገውን። እዚህ ጋር ኮሎምናችንን ሴሌክት ካረግን በኋላ ዳታ ቫሊዴሽን እንመጣለን። ከመጣን በኋላ እዚህ ጋር ምን አለ? ዴት ሊስታችን ውስጥ እንግዲህ የሚለየው ሶርሶች አሉ። ለምሳሌ የምናስገባቸው ኢትዮጵያ፣ ጃፓን፣ ቱርኪ፣ ሳውዝ ኮሪያ ኬንያ። ለምሳሌ እዚህ ጋር ሊስት ማድረግ ትችላላችሁ የምትፈልጉትን ካንትሪ። ከዛ ካደረግን በኋላ ኦኬ። ስለዚህ ካንትሪ እዚህ ጋር እንመጣለን። ድሮፕ ዳውን የምንፈልገውን ካንትሪ እንደዚህ እያደረግ መምረጥ አለ። ሌላ ብንጽፍ ለምሳሌ ለዚህ ቫሊዴሽን መስራት ብንፈልግ ያው ቫሊዴሽን እንደዚህ ያረግ ካንትሪያችንን ማስገባት እንችላለን ማለት ነው። እዚህ ጋር ታይም ዴት ቫሊዴሽን፣ ለምሳሌ የዴት ቫሊዴሽን አንድ ኤግዛምፕል እንናል እስኪ። ዴታችን እንዴት ነው ቫሊዴት የምናደርገው? ኢንተርቫል ሊሆን ይችላል ማለት ነው። እዚህ ጋር የምናስገባው ዴት ቫሊዴሽን ከመቼ እስከ መቼ ለሚለው ዴት ለምሳሌ ዴት ስታርቲንግ ዴት ኤንድ ኢንዲንግ ዴት አለው። ለምሳሌ ከመቼ እስከ መቼ የሚለውን ነገር ማስገባት እንችላለን ማለት ነው። ለምሳሌ ዛሬ ስንት ነው? 10 ነው አይደለ? 08 23 2021 ቢሆን ኢንድ ዴታችን ደግሞ ቱዳይ ቢሆን 10 ትክክል አይደለም ይመስለኛል። ኦኬ ትክክል ነው። 23 ነው ዛሬ 23 2021 በዚህ ኢንተርቫል ውስጥ ነው ቀናችን የሚሆነው። ካለ እዚህ ጋር መተን ለምሳሌ 04/10/2021 ብል ሬስትሪክት ያደርገናል ማለት ነው። ዘ ቫልዩ ኢንተርድ ኖት ቫሊድ ይላል ማለት ነው። እዚህ ጋር ቫሊዴሽን ያስፈልጋል ማለት ነው። ስለዚህ እዚህ ጋር ዴት ውስጥ ለምሳሌ ደግሞ ቫሊዴሽኑን አጥፍተ ነው ስለ ዴት የዛሬን ዴታችንን እንዴት ማስገባት እንችላለን የሚል እስኪ አንድ ኮማንድ ነኝ ማለት ነው ዛሬ ላይ እኔ ቫልዩ እናደርገውና እዚህ ጋር ቫሊዴሽናችን አጠፋ። አሁን ያለንበት እንዴት ለማስገባት እዚህ ጋር የፈለግነውን ቱዳይ ልንለው እንችላለን። ቱዳይ ብለን የዛሬን ቀን እንዲያስፈልጋባልን ከፈለግን እንዲህ አድርገን ቀናችንን እንዲያስገባ ኮማንድ ኢንዲንግ ዴቱ ቱዳይ ብለን መጨረሻ ላይ ሙሉ ኮማንዳችንን ሰጥተን ታይማችንን እስኪ አሁን ከነ ታይሙ ከነ ስንት ሰዓት ነው የሚለው ናው ብለን ብናየው እንደዚህ ኢራር ያመጣል። እንደዚህ መሰላል ያደርጋል። ሌትስ ኤክስፓንድ እናድርገው። ኤክስፓንድ ስናደርገው እንዲህ ያደርጋል። ለምሳሌ እዚህ ጋር እንደምታዩት 11:53 ይላል 52 ይላል ማለት ነው። አሁን የነበረበትን እንደዚህ እያደረግን ማስገባት እንችላለን ማለት ነው። ቫሊዴሽን ኢዝ ዘ ነሰሰሪ ዋን። በቃ ቫሊዴሽን መስራት አለብን። እንግዲህ ለዛሬ ያስኩት ይሄን ይመስላል። እናንተ ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። አመሰግናለሁ። ጥያቄ ካላችሁ የቴሌግራም ግሩፕ አለን፣ እሱ ውስጥ መጠየቅ ትችላላችሁ። የዛሬ ይሄን ይመስላል። በቀጣይ ሳምንት ወይም በቀጣይ ፓርት እስክንገናኝ ሰላም።